ሰላም እንዴት ናችሁ? ዛሬ ከባለፈው የቀጠለ ክላስ ነው የምንቀጥለው ማለት ነው። ወይም የምናየው የአስረኛ ክፍል በአዲሱ ካሪክለም ዩኒት ዋንን ዳይሬክተሪ ፓዝ ኦር ፋይል ፓዝ ከሚለው ቀጥለን እናያለን ማለት ነው። የመጀመሪያው እንትናችን ወይም የመጀመሪያው እይታችን ፓዝ ምንድነው የሚለውን እናያለን። ያው ሌሎች ክላሶችን ከባለፈው ሴክሽን ላይ ስላየን ከፓርት ዋን ላይ ማየት ትችላላችሁ። ዛሬ ግን ከዳይሬክተሪ ፓዝ ኦር ፋይል ፓዝ ከሚለው እንቀጥላለን ማለት ነው። ፓዝ ምንድነው? It is a list beginning with a drive letter that tells which folder to open so that you can find a file or another folder. ስለዚህ ዝርዝር ሆኖ ፓዝ ምንለው ወይም መገኛ ምንለው ምንድነው? ዝርዝር ነው ማለት ነው። የሚጀምረው ብዙ ጊዜ በድራይቭ ሌተር ነው። ድራይቭ ሌተር ምንድነው የሚለው ያው ሲዲኢ ሊሆን ይችላል ከኤስ ከዜድ ያሉ ድራይቭ ሌተሮች ናቸው። ስለዚህ ከነዚያ ውስጥ በአንዱ ሊጀምር ይችላል። ስለዚህ ፋይላችንን ወይም ፎልደራችንን ለመክፈት የምንጠቀምበት አንዱ ዝርዝር ፓዝ እንለዋለን። When a file system is organized as a directory tree, some way is needed to specify the file name. ስለዚህ ፋይላችንን ለማደራጀት that means folder with another folder or folder with a file with a folder ውስጥ አድርገን ለማደራጀት ዝርዝሩ ያስፈልገናል ወይም ፋይል ኔሙን መለየት ይጠበቅብናል። The use of a tree structure directory minimizes the difficulty of assigning unique names. ስለዚህ ዩኒክ ወይም ብቸኛ ወይም አንዲት ሲንግል ወይም ነጠላ ስም ለመስጠት አስፈላጊነቱን ይቀንስልናል ማለት ነው። ምን ያክል አስቸጋሪ ነው እንደሆነ ያው እናውቃለን ብዙዎቻችን። ምክንያቱም ከአንድ ፎልደር ውስጥ ዩኒክ ኔም መስጠት በጣም ከባድ ነው። ስለዚህ የተለያየ ፎልደር ላይ የሚገኙ ከሆነ ግን ሴም ኔም መስጠት እንችላለን ማለት ነው። The use of a tree structure directory minimizes the difficulty of assigning unique names. Any file in the system can be located by following a path from the root or master directory down to various branches until the file is reached. ስለዚህ እያንዳንዱ ሲስተም መገኛውን ምን ይከተላል ማለት ነው? ሩት ዳይሬክተሪውን ወይም ዋናውን ማውጫውን ማለት ነው ጀምሮ ከዛ ከላይ ወደ ታች ፎሎ ያደርጋል ማለት ነው። The series of directory names culminating in the file name itself constitutes a path name for the file. ስለዚህ እያንዳንዱ የማውጫ ስም ፋይል ኔሞችን በራሱ ይቆጣጠራቸዋል ማለት ነው። እንደገና ምን ይይዛል? ፓዝ ኔም ወይም የፓዝ ኔሙን ወይም የፋይሉን ፓዝ ኔም ያደራጃል ማለት ነው። ዘን ለምሳሌ አሁን ከዚህ ላይ እንደምናየው there is c directory that is root directory የሚባለው ማለት ነው። ከዚህ ውስጥ አንድ ሰብ ዳይሬክተሪ ያለ ዩዘር የሚባለው ማለት ነው። ከዩዘር ውስጥ ደግሞ ሌላ ሰብ ዳይሬክተሪ ያለ ማለት ነው። that is ሳራ ይላል። ዘን ከዚህ ውስጥ ሶስት ፎልደሮች አሉ። ሙዚክ፣ ፒክቸር፣ ዶክመንት የሚለው ሙዚክ ከሚለው ሙዚቆችን ማስቀመጥ እንችላለን። ፒክቸር ከሚለው ፒክቸሮችን ማስቀመጥ እንችላለን። እንደገና ዶክመንት የምንፈልጋቸውን ዶክመንቶች ማስቀመጥ እንችላለን ማለት ነው። ስለዚህ ለምሳሌ አሁን እቺ click.mp3 የምትለዋን ሙዚቃ ለመክፈት የት መሄድ አለብን? መጀመሪያ ሲ ውስጥ እንገባለን። ዘን ዩዘር የሚለውን ፎልደር እናገኛለን። ዘን ሳራ የሚለውን ፎልደር እናገኛለን። ከዛ በመቀጠል ሙዚክ የሚለውን ፎልደር እናገኛለን። ሙዚክ ከሚለው ፎልደር ውስጥ ይቺ ስም ትገኛለች ማለት ነው። እሷን ክሊክ አድርገን መጫወት እንችላለን ማለት ነው። ስንት አይነት ዳይሬክተሪዎች አሉ ወይም ስንት አይነት የፓዝ ዳይሬክተሪዎች አሉ? በአጠቃላይ ሁለት አይነት ዳይሬክተሪ ፓዞች አሉ። እነዚህ ምንድናቸው? አብሶሉት ፓዝ ኔም እና ሪሌቲቭ ፓዝ ኔም ተብለው በሁለት እንከፍላቸዋለን። አብሶሉት ምንለው ፍጹም መገኛ ምንለው ማለት ነው። አን አብሶሉት ፓዝ ኔም ሪፕሬዘንት ዘ ኮምፕሊት ኔም ኦፍ ኤ ዳይሬክተሪ ኦር ፋይል ፍሮም ዘ ሩት ዳይሬክተሪ ዳውንዋርድ። ስለዚህ በዚህ በፎርዋርድ ስላሽ ተለይቶ ማለት ነው ከሩት ዳይሬክተሩ እስከ ፋይል ዳይሬክተሪው ድረስ የሚሄድበት ተዋረድ ነው ማለት ነው። Then regardless of where you are working in the file system, you can always find the directory or file by specifying its absolute path name. ስለዚህ ሙሉ በሙሉ ሁሉንም ከመጀመሪያው እስከ መጨረሻው ድረስ ያሉ ፋይል ኔሞችን ሊስት በማድረግ የምንጠቀምበት የፓዝ አይነት ወይም የዳይሬክተሪ ፓዝ አይነት አብሶሉት ፓዝ ኔም እንለዋለን ማለት ነው። ለምሳሌ የአብሶሉት ዳይሬክተሪ ፓዝ ፎር click.mp3 ብንባል ሲ ዩዘር ሳራ ሙዚክ click.mp3 የሚሉትን ሙሉ በሙሉ መጻፍ መቻል አለብን ማለት ነው። ከዚህ ውስጥ አንዱ ስም ከጎደለ ለምሳሌ ሲን ወይንም ዩዘርን ብናልፈው ትክክል አይደለንም ማለት ነው። the slash is used to delimit names in the sequences. ስለዚህ ሲኩዌንሳቸውን ለመለየት ፎርዋርድ ስላሽ እንጠቀማለን ማለት ነው። ወይም ይህን አይነት ስላሽ the name of the master directory is implicit because all paths start at the directory. ስለዚህ ዋናውን ዳይሬክተሪ መርሳት መቻል ወይም ማለት መቻል የለብንም። ምክንያቱም እያንዳንዱ ፓዝ ከምንድን ነው የሚጀምረው? ከሩት ዳይሬክተሪ ወይም ከማስተር ዳይሬክተሪው ስለሆነ ማለት ነው። Note that it is perfectly acceptable to have several files with the same file name as long as they have unique path names. ስለዚህ
ተመሳሳይ የሆኑ ኔሞችን ለመስጠት ዩኒክ የሆነ ፓዝ ኔም መኖር መቻል አለባቸው ማለት ነው። ለምሳሌ ከሁለት ፎልደሮች ላይ ያሉት ተመሳሳይ ኔም መስጠት ስለማያስቸግረን ያንን በዛ መጠቀም እንችላለን። that is the same file name may be used in different directories yes ተመሳሳይ ኔሞች ከተለያዩ ዳይሬክተሪዎች ላይ መጠቀም እንችላለን ማለት ነው። ለምሳሌ ፒክቸሩ የሚገልጸው ምንድነው? shows that there is another file in the system with the file name abc but the path name user b draw abc abcም ከተለያየ ለምሳሌ ከዚህ ጋር ላይ ኤቢሲ አለ ለዚህ ጋር ደግሞ ሌላ ኤቢሲ ኔም አለ እንደገና ከዚህ ጋር ሌላ ኤቢሲ ክሬት ማድረግ እንችላለን ማለት ነው። ምክንያቱም ዳይሬክተሪያቸው ስለሚለያይ የሚለውን ማለት ነው የሚያሳየው። ሌላኛው የፓዝ ዳይሬክተሪ አይነት ሪሌቲቭ ፓዝ ነው። ይህ ደግሞ አንጻራዊ ነው ወይም ካለንበት ጋር ኮምፔር አድርገን የምንገልጸው ነው ማለት ነው። although the path name facilitates the selection of files it would be difficult for a user to have to spell out the entire path name every time a reference is made to a file ብዙ ጊዜ ተጠቃሚዎቹ ወይም አንባቢዎቹ ከመጀመሪያው እስከ መጨረሻው ድረስ ያለውን ሙሉ በሙሉ ለመጻፍ ስለሚቸገሩ ፓዝ ኔሙን ሙሉ በሙሉ ለመጻፍ ስለምንቸገር ሪሌቲቭ ፔዝ ኔም ወይም ካለንበት አንፃር እናወራለን ማለት ነው። typically an interactive user or a process associated with a current directory is often referred to as working directory or current directory ማለት አሁን ያለንበት ወይም ዩዘሩ ከፍቶት እየተጠቀመበት ያለው የፎልደር ስም ወይም የዳይሬክተሪ ስም current directory ወይም working directory ብለን እንጠራዋለን። in this case the files are referenced relative to the working directory ስለዚህ በዚህ ጊዜ ፋይሎቹ ሪፈር የሚደረጉት ወይም የሚወሩት ወይም ያለንበትን የምናወራው ከወርኪንግ ዳይሬክተሪው አንፃር ነው ማለት ነው። relative path names are used to specify the name of a file in the current directory or the path of the file or directory above or below the level of current directory in the file system ስለዚህ ካለንበት በላይ ወይም በታች በፊት ወይም በኋላ እንደገና ደግሞ ከረንት ዳይሬክተሪውን መሰረት አድርገን እንትን እንላለን እንጽፋለን ማለት ነው። if d is the current directory the relative path name for accessing 10 is f per 10 ብለን እናስቀምጣለን ማለት ነው። for example as you can see in the figure 9 1.9 above if the working directory for user b is word then word ከሚለው ጀምረን ያለውን እንጽፋለን ማለት ነው። unit a abc then file abc ብለን እናስቀምጣለን ማለት ነው። ምክንያቱም ወርዶ እዚህ ጋር ላይ ስለሆነ ማለት ነው። ዩኒት ኤ ኤቢሲ is sufficient ወይም በቂ ነው ማለት ነው። ዩኒት ኤ then ኤቢሲ then ይኛውን ፋይል ኤቢሲ ብለን ማስቀመጥ እንችላለን ማለት ነው። ሙሉ በሙሉ መጻፍ ሳይጠበቅብን ካለንበት ጀምረን ሪፈር ማድረግ እንችላለን ማለት ነው። እነዚህ ኬ ኮንሰፕቶች አሉ። ያው ተመሳሳይ ናቸው አዲስ ነገር አይደሉም ካወራናቸው ጋር ደግማችሁ ብታዩዋቸው ደስ ይለኛል። ፋይል ኮንቨርዥን ምንድነው የሚለውን ስንቀጥል ፋይል ኮንቨርዥን is the process of taking a file of one format and change it into another ስለዚህ ፋይል ኮንቨርዥን የምንለው አንደኛውን ፋይል ፎርማት ወይም የአንደኛውን ፋይል ቅርጽ ወደ ሌላኛው ፋይል ቅርጽ ስንቀይር የሚካሄድ ፕሮሰስ ነው ወይም ዘዴ ነው ማለት ነው። this is especially handy since you may one day work with files that are not compatible with the different programs you need to use ለምሳሌ ብዙ ጊዜ ቀላል ነው ይሄ ነገር ምክንያቱም አንዳንድ ሶፍትዌሮች አሉ ለምሳሌ ወርድ አልከፍትልን ካለ ወደ ፒዲኤፍ ኮንቨርት እናደርጋለን ፒዲኤፍ አልከፍትልን ካለ ወደ ወርድ ኮንቨርት እናደርጋለን እንደገና ሌሎችም አሉ ኢሜጅ ፋይሎችም ስለሚኖሩ እነዚህን ኢሜጅ ፋይሎች ከአንደኛው ፋይል ፎርማት ወደ ሌላኛው ፋይል ፎርማት ቀይረን ከፍተን ማየት እንችላለን ማለት ነው። it is possible to convert from one file format to another for example you can take a file used in Microsoft Word that is doc and convert it to the pdf format that is portable document format file format ስለዚህ ከአንደኛው ፋይል ፎርማት ወደ ሌላኛው ፋይል ፎርማት በቀላሉ መቀየር እንችላለን ማለት ነው። there are dozens of file formats for word processing documents graphics and spreadsheets and so on. if a file was created in one application and you want to use it in another you can either import the file or use a conversion program ስለዚህ በጣም ብዙ አይነት ፋይል ፎርማቶች ወይም የፋይል ቅርጾች አሉት ማለት ነው። ስለዚህ ከአንደኛው ፋይል ፎርማት ወደ ሌላኛው ፋይል ፎርማት ለመቀየር ዳታችንን ኢምፖርት ማድረግ እንችላለን ወይም ደግሞ ኮንቨርዥን ፕሮግራሞችን መጠቀም እንችላለን ማለት ነው። ፋይል ኮንቨርተሮች እነማን ናቸው ወይም ፋይል ኮንቨርተርስ ምንድነው የሚለውን ደግሞ ፋይል ኮንቨርተሮች ሶፍትዌሮች ናቸው ወይም አፕሊኬሽኖች ናቸው። ምንድነው የሚጠቅሙት? ከአንደኛው ፋይል ፎርማት ወደ ሌላኛው ፋይል ፎርማት ወይም ለምሳሌ ወርድን ወደ ወርድ ወደ ፒዲኤፍ ዶክመንትን ወደ ፒፒቲ እንደገና ደግሞ አንደኛውን ኢሜጅ ወደ ሌላኛው ኢሜጅ የሚቀይሩልን ሶፍትዌሮች ወይም አፕሊኬሽኖች ናቸው ማለት ነው። እነዚህ ፋይል ኮንቨርተር የሚባሉት these solutions offer simple
step by step process to perform conversion, so that a user simply needs to upload the original document and select which file type they would like the document to be converted to and convert it። ስለዚህ በጣም ቀላል ስቴፕ ነው። ይህም ምንድነው የምንከተለው የመቀየር የምንፈልገውን ዶክመንት አፕሎድ እናደርግለታለን። አፕሎድ ካደረግን በኋላ ወደ ምንድነው የሚቀየረው የሚለውን ፋይል እንመርጥለታለን። መጨረሻ ላይ አውትፑቱን ዲስፕሌይ ያደርጉልናል ማለት ነው እነዚህ ፋይል ኮንቨርተር ሶፍትዌሮች። some common file converter softwares include Foxit PDF editor, PDF to word converter, PDF converter free, elite and ሌሎችም አሉ። ስለዚህ ከነዚህ ውስጥ የፈለግነውን መርጠን መጠቀም እንችላለን ማለት ነው ለኛ ቀላል የሚሆኑትን። ኤንድ ፋይል ኢምፖርቲንግ ኤንድ ኤክስፖርቲንግ ምንድነው? ፋይል ኢምፖርቲንግ ኤንድ ኤክስፖርቲንግ ምክንያቱም ፋይል ኮንቨርት ስናደርግ ኢምፖርት እና ኤክስፖርት ይሰራል ማለት ነው። ፋይል ኢምፖርት is the process of moving files or data used in one program to another። ስለዚህ አንደኛውን ዴታ ማለትም መቀየር የምንፈልገውን ዴታ ወደ ምንቀይርለት ሶፍትዌር አፕሎድ የምናደርግበት ሂደት ኢምፖርት ይባላል ማለት ነው። as shown in figure 1.12 below, when you import you are bringing in information from a file into a program። ስለዚህ የምንቀይረውን ፋይል ወደ የሚቀየረው ፕሮግራም መስጠት ማለት ነው። for example you could import a CSV file you downloaded from the internet into an Excel spreadsheet። ስለዚህ ከCSV ወደ ኤክሴል መቀየር ከሆነ የምንፈልገው CSV ፋይሉን ስንሰጠው ምን ይባላል ማለት ነው? ኢምፖርት ይባላል ማለት ነው። A comma separated value CSV file is a delimited text file that uses a comma to separate values። ስለዚህ እነዚህን ለመለያየት ኮማ አድርገን እንጠቀማለን ማለት ነው። each line of the file is a record of data። ስለዚህ እያንዳንዷ ላይን የዳታ ምዝግቡ ነው ይቀመጣሉ ማለት ነው። what is a file export? ኢምፖርት እንደዚህ ከሆነ ኤክስፖርት ደግሞ አውጥቶ ሲሰጠን ወይም አውትፑቱ ማለት ነው። ለምሳሌ ኤክሴሉን ዳውንሎድ አድርገን ወደኛ ስናመጣው ኤክስፖርት እንላለን ማለት ነው። a file export is a process of moving information from a program into a file። ስለዚህ ለምሳሌ ወደ የት ነው ማለት ነው? ከፕሮግራሙ ወደ ፋይሉ ወይም ከፕሮግራሙ ወደ ኤክሴሉ ዳውንሎድ የምናደርገው ማለት ነው። ኤክሴሉን የምናገኝበት ወይ ኤክስፖርት እንለዋለን። as seen in figure 1.112 when you are exporting you are taking information from a program and putting it into a file. For example you may export a Microsoft Excel spreadsheet to a CSV። that means ይሄኛውን መጀመሪያ ሮ ዳታ ሴቱን የሰጠነው ምንድነው? CSV ፋይሉን ወደ ኤክሴል ነበር መቀየር የፈለግነው ኢምፖርት ይሆናል ማለት ነው። ስለዚህ ፕሮግራማችን ደግሞ ኤክሴሉን ወደ CSV ኮንቨርት አድርጎ ሲሰጠን ኤክስፖርት እንለዋለን ማለት ነው። in programs you can export data in a format recognized by another program by opening the file menu in the program and selecting export. the feature may be located in different menus in different programs። ስለዚህ ማንኛውንም ዴታ ከአንደኛው ወደ ሌላኛው ኮንቨርት ለማድረግ ኤክስፖርት እናደርግበታለን ማለት ነው። then you can enter what file format you want the file to be exported። ስለዚህ ዳታችንን ኢምፖርት ወይም ኤክስፖርት ካደረግን በኋላ ምን አይነት ዳታ ነው ምንቀይረው ወይም የምንቀይረው ወደ የትኛው ዳታ ነው የሚለውን እንመርጥለታለን። ያንን ኮንቨርት አድርጎ እናገኛለን ማለት ነው። ይህን ይመስላል ፋይል ኢምፖርት ኤንድ ኤክስፖርት ፋይልስ ኤንድ ሴቪንግ ኤንድ ኦፕኒንግ ኤ ፋይል that means ዳታችንን ወይም መረጃዎችን ማስቀመጥና መክፈት እንዴት ነው የምንችለው? although it is often a wise decision to save files using the default file format of a program since the program is guaranteed to store all the information correctly then you can also easily change the file format when saving a file። ስለዚህ እነዚህ ፋይሎችን ብዙ ጊዜ የሚመከረው ወይም ጥሩ ውሳኔ የሚባለው ኦሪጂናል ወይም ዲፎልት ፋይል ፎርማት ስንጠቀም ነው። ለምሳሌ በወርድ ከሆነ ወርዳችንን የጻፍነው ወርድ ፎርማት ላይ ሴቭ ማድረግ ምክንያቱም ብዙ ፊቸሮች አሉና እነዛንም በትክክል ሴቭ ስለሚያደርግልን ዲፎልት ፋይል ፎርማቱን ብንጠቀም መልካም ነው የሚባለው። in most programs you can change the file format using the following paths። ስለዚህ ፋይል ፎርማታችንን ለመቀየር ከፈለግን ግን ለምሳሌ ፋይል ሜኑ አለ። አሁን ለምሳሌ ወርድ መጠቀም ከፈለግን ወርድ ላይ ፋይል ሜኑ እንገባለን። then click on save as option browse folder that means ሴቭ ማድረግ የምንፈልግበት ፎልደር ላይ then select file and click on the save as type list in the bottom part of the window that opens and choose that file type you like and then click on save button የሚለው ነው። ለምሳሌ እዚች ጋር አለችም እንደምታዩት እቺን ክሊክ ስናደርጋት ሴቭ አስ ኦፕሽን ትመጣልናለች። then ከዚህ ጋር ላይ በየትኛው ፋይል ታይፕ ነው ኮንቨርት የምናደርገው የሚለውን ከዚች ጋር ላይ እንወስናለን ማለት ነው። ስለዚህ እነዚህ ሁሉ ፋይል ታይፕ ኤክስቴንሽኖች ናቸው።
ከነሱ ውስጥ እንመርጣለን ግን የሚመከረው ዲፎልቱን እንድንጠቀም ነው when you save a file in another file format some of the original file features may not be transferred correctly ምክንያቱም የኦሪጂናል ፋይል ባህሪያቶች ወይም የያዛቸው ፕሮፐርቲዎች ሙሉ በሙሉ ሴቭ ሊሆኑልን ስለማይችሉ ወይም ልናጣቸው ስለምንችል ዲፎልቱን እንድንጠቀም ይመከራል check your new file after saving it and always save the original to change the format of a file you are opening follow the same principle as saving in a different file format ስለዚህ ለመቀየር ተመሳሳይ የሆነ ፋይል ስቴፕ እንከተላለን ማለት ነው when you open a file in windows it will usually open in the default application for the type of a file ስለዚህ ለምሳሌ ወርድን ለመክፈት እኛ ባንመርጥለት ወይም ደግሞ ዲፎልቱን እንዲጠቀም ብንፈቅድለት መልካም ነው in Microsoft Word you can open documents that are in different formats you can specify a file format to narrow down your search or choose the all files option and let Word do the work for you ስለዚህ እነዚህን እናደርጋለን ማለት ነው ፋይል ባክአፕ ኤንድ ሪከቨሪ ምንድነው ፋይል ባክአፕ የምንለው ለምሳሌ ዳታዎችን እንዳይጠፉብን የምንጠቀምበት ቴክኒክ ነው ወይም ለወደፊቱ ለማስቀመጥ ምናልባት ቢጠፉብን እዛ ጋር ስለምናገኛቸው ለመመለስ እንዲመቸን ባክአፕ ማዘጋጀት ወይም ሪዘርቭ ማዘጋጀት ነው ሪከቨሪ ደግሞ መመለስ የሚለው ማለት ነው ስለዚህ ባክአፕ ኤንድ ሪከቨሪ describes the process of creating and storing copies of data that can be used to protect individuals and organizations against data loss ስለዚህ ይሄ ባክአፕ ኤንድ ሪከቨሪ የሚለው ምንድነው ማስቀመጫ ወይም የኦሪጂናል ዳታችንን ኮፒ አድርጎ ወይም አባዝቶ ከሌላ ከሆነ ቦታ ላይ ከማይጠፋ ቦታ ላይ እንዲያስቀምጥልን ማዘዝ ነው ማለት ነው ይሄ ምንድነው የሚጠቅመው የግለሰቦችንና የኦርጋናይዜሽኖችን ወይም የድርጅቶች ዳታ ከመጥፋት ይታደጋቸዋል ማለት ነው this is sometimes referred to as operational recovery ስለዚህ ዳታ የመመለስ ኦፕሬሽን ወይም ሂደት ተብሎ ይጠራል ማለት ነው a backup is a digital copy of your most important information such as photos health record assignment academic records for example research and other credentials ወይም ለምሳሌ የተያዥ ደብዳቤ ሊሆን ይችላል ዋስትና ሊሆን ይችላል እንዲሁም ሌሎችን በጣም አስፈላጊ የሆኑ ዳታዎችን ኮፒ አድርገን ወይም አባዝተን በራሱ እንዲያስቀምጥልን እንደገን ዳታዎች ሲጠፉብን ከዛ ላይ ሪፈር አድርገን እንድናገኝ የሚያስችለን ቴክኒክ ነው ማለት ነው ይሄ ባክአፕ የምንለው it can be saved to an external storage device or the cloud ለምሳሌ ከየት ነው ሴቭ ማድረገው ብንል ኮፒውን የሚያስቀምጠው ከየት ነው ብንል ኤክስተርናል ስቶሬጅ ነው ወይም ከፒሲያችን ውጪ ማለት ነው ምክንያቱም ፒሲያችን ከተበላሸ ያን ዳታ የምናገኝበት ሚንስ ስለሌለ እንደገና ደግሞ ከክላውድ ወይም እንደዚህ ጉግል ድራይቭ ያላቸው ዋን ድራይቭ ያላቸው ከላይ ማለት ነው ያየናቸው ዲቫይሶች በዚህ ጊዜ ያገለግሉናል a proper backup copy is stored in a separate system or medium such as from the primary data to protect against the possibility of data loss due to primary hardware or software failure ስለዚህ ሃርድዌሩ ሆነ ሶፍትዌሩ ፌል ቢያደርግብን ዳታችንን መልሰን ማግኘት እንዲያስችለን we have to use a proper backup copy ማለት ነው backuping is a precautionary measure so that your data is accessible in case it is lost stolen or damaged ስለዚህ ባክአፕ የሚጠቅመን ምንድነው ዳታችን ቢሰረቅብን ቢጠፋብን ወይም አደጋ ቢደርስበት መልሰን የምናገኝበት ወይም አስቸኳይ ወይም አፋጣኝ ምላሽን የምናገኝበት ቴክኒክ ነው ማለት ነው ባክአፕ የምንለው ስለዚህ ባክአፕን እንዴት እንጠቀማለን steps followed to take file backup how to backup a file ስለዚህ መጀመሪያ ላይ ሬዲ ካላደረግነው ከጠፋብን በኋላ ባክአፕ እናገኛለን ብንል አንችልም ማለት ነው ስለዚህ መጀመሪያ ላይ ከመጥፋቱ በፊት ወይም በኖርማል ጊዜ ምን ማድረግ አለብን እነዚህን ስቴፖች መጠቀም አለብን ensure your external storage device is plugged in ስለዚህ ኤክስተርናል ምንላቸውን ኤክስተርናል ሃርድ ዲስክ ሊሆን ይችላል ፍለሽ ሊሆን ይችላል ሲዲ ሊሆን ይችላል እነሱን መሰካትና ማስቀመጥ አለብን ዘን እነሱን ካስቀመጥን በኋላ ስታርት በተን ላይ እንሄዳለን ሴቲንግ አፕ ይመጣልናል ሁለተኛው ላይ ከዚህ አፕሊኬሽን እንመጣለን ዛት ሚንስ አፕዴት ኤንድ ሴኩሪቲ አመንግ ዘ ኦፕሽን የሚለውን አፕዴት ኤንድ ሴኩሪቲ የምትል ኦፕሽን ትመጣልናለች ይሄው ከዚህ ጋር ያለች ይቺን ክሊክ እናደርጋታለን ዘን ባክአፕ የሚል ክሊክ እናደርጋለን ማለት ነው ይሄን ክሊክ ስናደርግ እነዚህ ኦፕሽኖች ይመጡልናል ዘን ከዚህ ውስጥ ባክአፕ የሚለውን ደብል ክሊክ ወይም ሁለቴ እናደርጋለን ዘን ዲስካችንን ያስመርጠናል የት ጋር ነው ባክአፕ ሴቭ ማድረግላችሁ ብሎ ማለት ነው ስለዚህ እኛ ሴቭ እንዲያደርግልን የምንፈልግበት ቦታ ላይ እንመርጥለታለን ሴቭ ያደርጋን ያስቀምጣል ዘን በሚጠፋብን ሰዓት ወይም ጉዳት በሚደርስበት ሰዓት መረጃችን ከዛ ላይ ደን ሪፈር እናደርጋለን ማለት ነው ስለዚህ ባክአፕ ይህን ያክል ጥቅም አለው የዛሬው ክላሳችን እንዳይበዛብን ከዚህ ላይ ይበቃናል በቀጣይ ፋይል ሪከቨሪ የሚለውን እናያለን
ላይክ ሼር እና ሰብስክራይብ ማድረግ እንዳትረሱ። ሰላም ሁኑልኝ። ቻው